በመድኃኒታችን በኢየሱስ ክርስቶስ ቅዱስ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ትምህርት እንማራለን። ለእኔ ለባሪያው የማስተምርበትን አንደበት እናንተም የምትሰሙበትን እዝነ ልቦና እንዲሁም ደግሞ የምንማረውን ትምህርት ወደ ሕይወታችን ተግብረን መንፈሳዊ መልካም የሕይወትን ፍሬ እንድናፈራ መንፈስ ቅዱስ ይርዳን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ ከዕለቱ ከዚህ ከበዓሉ ጋር የሚስማማውን ወንጌል እንማራለን። ዛሬ የምንማረው የትምህርታችን ርዕስ የሚሆነው ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 14 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ኃይለ ቃሉ እንደዚህ ይላል፣ እኔ ግን በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም ይላል። ይህንን ቃል የተናገረው ወይንም ደግሞ መልእክቱን የጻፈው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ላይ በምዕራፍ 6 ወይንም በመጨረሻው ምዕራፍ ላይ እኔ ግን በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም ብሎ መልእክቱን ያስተላልፍላቸዋል። ወደ ገላትያ ሰዎች በዋናነት ቅዱስ ጳውሎስ መልእክቱን ሲጽፍ በዛን ጊዜ የገላትያ ሰዎች ክርስትናና አይሁዳዊነትን ይቀላቅሉ ስለነበረ እንዲሁም ደግሞ ክርስትና ወንጌልን አዲስ ወንጌልን ከብሉይ ኪዳን ጋር ይቀላቅሉ ስለነበረ በእምነት የሚጸደቅ ወይንም የሚዳን ሳይሆን በመገረዝ ወይንም የኦሪትን ሕግ በመፈጸም መዳን ይቻላል እያሉ ያስተምሩ ስለነበረ ክርስቲያኖች ከአሕዛቦች ጋር እየተቀላቀሉ ስለነበረ ቅዱስ ጳውሎስ በብዙ መከራ፣ በብዙ ፈተና፣ በብዙ ስቃይ የገላትያን ሰዎች ክርስትናን አስተምሯቸው፣ ክርስትናን ሰብኮላቸው ከአይሁድነት ከአሕዛብነት ካለማመን ወደ ክርስቶስ ወደ ማመን አምጥቷቸው ቅዱስ ጳውሎስ ትቷቸው ከሄደ በኋላ የገላትያ ሰዎች በገላትያ የሚኖሩ ክርስቲያኖች ተመልሰው ወደ ቀደመ ወደ ጣዖት አምልኮታቸው ወደ ቀደመ ወደ አሕዛብ ስራቸው ከአሕዛብ ጋር ወደ መደባለቅ ወደ ኦሪቱ ዘመን መገረዝ ያድናል፣ መገረዝ ያጸድቃል እያሉ ይናገሩ ስለነበረ ቅዱስ ጳውሎስ ለገላትያ ሰዎች ይገስጻቸው ዘንድ ያስተምራቸው ዘንድ ይህንን መልእክት ጻፈላቸው። የገላትያ ወደ ገላትያ መልእክት የጻፈው በዋናነት የገላትያ ሰዎችን ሊገስጻቸው ስለፈለገ ነው። ለዚህ ነው እኛ ካስተማርናችሁ ወንጌል ትምህርት የተለየ ወንጌል ትምህርት ያስተማራችሁ ቢኖር የተለየ ይሁን የተወገዘ ይሁን እያለ ቅዱስ ጳውሎስ በዚህ በገላትያ ምዕራፎቹ ላይ እንዲህ እያለ ይገስጻቸው ነበር። የገላትያ ሰዎችን ብቻ አልነበረም ቅዱስ ጳውሎስ መልእክቱን ሲጽፍ የገሰጸው ሐዋርያው ቅዱስ ጴጥሮስንም በዚህ ምዕራፍ ላይ ገስጿል። በገላትያ ሰዎች በምዕራፍ 2 ከቁጥር 11 ላይ እንደዚህ ነበር፣ ነገር ግን ኬፋ ማለት የጴጥሮስ ሌላኛ ስሙ ነው፣ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ነቀፍኩት ይላል ቅዱስ ጳውሎስ። ተቃወምኩት ነቀፍኩት ማንን? ቅዱስ ጴጥሮስን። ቅዱስ ጴጥሮስ ገላትያ ስለነበረ ወደዛ አንጾኪያ በመጣ ጊዜ ከገላትያ ወደ አንጾኪያ በመጣ ጊዜ ገላትያ ቆይቶ ገላትያ ስለነበረ ወደ አንጾኪያ በመጣ ጊዜ ተቃወምኩት፣ ነቀፍኩት። ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአረማውያን ከማያምኑ ጋር
ይበላ ነበርና በመጡ ጊዜ ተለያቸው። ካይሁድ ወገን የሆኑትን ፈርቷልና ካይሁድ ወገንም ወደዚህ ግብር የተመለሱ ብዙዎች ነበሩ። በርናባስም እንኳ በግብዝናታቸው ተባበረ ይላል። ስለዚህ ነገር ግን ወደ እውነተኛ ወንጌል እግራቸው እንዳላቀኑ ባየው ጊዜ በሰው ሁሉ ፊት ኬፋን እንዲህ አልኩት፣ አንተ አይሁዳዊ ስትሆን በአይሁድ ስርዓት ያይደለ በአረማውያን ስርዓት የምትኖር ከሆነ እንግዲህ አይሁድ እንዲሆኑ አረማውያንን ለምን ታስገድዳቸዋል? እያለ ቅዱስ ጴጥሮስን ሐዋርያው ቅዱስ ጳውሎስ ይነቅፈው ጀመር። ለምንድን ነው አንተ አይሁድ ሆነ ከአረማውያን ጋር እንዴት ትተባበራለህ? በምግብ እንዴት ትተባበራለህ? እንዴት ከነሱ ጋር ትሆናለህ? አይሁድንስ አረማውያንስ ለምን አይሁዳውያን ሁኑ ትላለህ? አንተ የጌታችን የኢየሱስ ክርስቶስ ሐዋርያ አይደለ ወይ? በጌታችን በኢየሱስ ክርስቶስ የዳንክ በእምነት የጸደቅ አይደለ ወይ? ስለዚህ እንዴት ትመለሳለህ ወደ ቀደመ ስራ? እንዴት ገላትያ ሀገር ካሉ አረማውያን ከማያምኑ አሕዛቦች ጋር እንዴት ትተባበራለህ ብሎ ቅዱስ ጴጥሮስን እንኳን ገስጾታል። ገዚ ነው ወደ ገላትያ የተጻፈው መልእክት ቅዱስ ጳውሎስ ሲጽፍ አብዛኛው እየገሰጸ ነው የጻፈው። ክርስቲያኖች ሆኖ እንደ አሕዛብ የሚኖሩትን ነው የገሰጸው። ስለዚህ ቅዱስ ጳውሎስ ገላትያ ሰዎች በመገረዝ መዳን ይቻላል፣ በጣዖት መዳን ይቻላል እያሉ በጣዖት ይመኩ ነበረ። በመገረዝ የኦሪትን ስርዓት በመፈጸም መጽደቅ ይቻላል እያሉ በኦሪት ሕግ ይመጻደቁ ይመኩ ነበር። ለዚህ ነው ሐዋርያው ቅዱስ ጳውሎስ ዛሬ የምንማረውን የትምህርታችን ርዕስን የጻፈው። ነገር ግን እኔ በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም ብሎ የዘጋው በጌታችን በኢየሱስ ክርስቶስ ቅዱስ መስቀል ነው የምመካው። በጣዖት አልመካም፣ በኦሪት ሕግ አልመካም፣ በመገረዝ አልመካም ብሎ አስረግጦ ነገራቸው። በጌታችን በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም። ወገኖቼ እኛ በአሁን ሰዓት ኢትዮጵያውያን ሆነን ነገር ግን አኗኗራችን ክርስቲያኖች ሆነን አዋላችን አዳራችን ከአሕዛቦች ጋር ከማያምኑ ጋር የምንበላው የምንጠጣው የምንጸልየው ከማያምኑ ጋር ከእኛ ሃይማኖት ጋር አንድ ካልሆኑ ጋር በክርስትና ከማይተባበሩ ጋር በእምነትና በሃይማኖት ልንተባበር እንፈልጋለን። ቅዱስ ጳውሎስ በዚህ ዘመን ቢኖር ከገላትያ ሰዎች በላይ እኛን ነበር የሚገስጸው። አንተ ኢትዮጵያውያን ሰዎች መስቀልን ከጣዖት ጋር አንድ ያደረጋችሁ፣ ከአሕዛቦች ጋር ከመናፍቃን ጋር አብራችሁ አንድ ሆናችሁ የምትጸልዩ፣ አብራችሁ የምትበሉ፣ አብራችሁ ከግፈኞች ጋር ከፖለቲከኞች ጋር የምትተባበሩ እናንተ ወዮላችሁ እያለ እኛን ነበር የሚገስጸው። ነገር ግን መጽሐፍ ቅዱስ ሲጻፍ ገዛን ዘመን ጊዜ ብቻ ሳይሆን እስከ ዛሬም ላለው ነገር እስከ ዘላለሙም ላለው ነገር ነው የተጻፈው። እኛ የገላትያን ሰዎች ነን። እኛ የገላትያ ሰዎች ነን። በአሁን ሰዓት የገላትያ ሰዎች እንዳደረጉት ክርስቲያኖች ከአሕዛቦች ጋር እንደተባበሩ፣ ክርስቲያኖች ከአይሁዶች ጋር እንደተባበሩ እኛም አሁን ከአሕዛቦች ጋር እየተባበርን ነው። ወገኖች ትናንትና የነበረው ሐሙስ የነበረው የደመራ ስነ ስርዓት እጅግ በጣም ያስደስታል። በየዓመቱ እየወጣን ደመራ እናበራለን። በመስቀል አደባባይ ደመራ ደምረን እየዘመርን ብፁዓን አባቶች ፓትርያርካችን የተለያዩ ምእመናን ባሉበት ሃይማኖታዊ መንፈሳዊ ስነ ስርዓታችን እናከናውናለን። መስቀላችንን ከፍ አድርገን ለዓለም እናሳያለን። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያልን መስቀል ቤዛችን እንደሆነ፣ መስቀል መድኃኒታችን እንደሆነ፣ መስቀል ኃይላችን እንደሆነ እንዘምራለን። ያንን እንገልጣለን። ክርስቶስ አዳኛችን እንደሆነ፣ በክርስቶስ እንደዳንን
እንገልጣለን። የመስቀሉን ሥራ ለዓለም ሁሉ በዛች ቀን እናሳያለን እንገልጣለን። ነገር ግን እዛ ከነበረው ህዝብ መካከል አብዛኛው ህዝብ የሚቀጥለው ሳምንት የማያምነውን የማያውቀውን ሌላ እምነት እና ሃይማኖት ሊያከብር እንደገና መስቀል አደባባይ ይወጣል። በሚያሳዝን ሁኔታ መስቀል በከበረበት ቦታ ደግሞ ሌላም የሆነ ሃይማኖትም ደግሞ ይከበራል። በዚህ ሌላ ሰዎች በሚያከብሩት ሃይማኖት ማክበር መብታቸው ነው። እኛ ክርስቲያኖች ከነሱ ጋር መተባበራችን ያስነቅፈናል፣ ያስወቅሰናል። እንደ ቅዱስ ጳውሎስ ያስነቅፈናል፣ ያስወቅሰናል። ከቅዱስ ጳውሎስ መነቀፍ አናመርጥም ወገኖቼ። የሚመካ በእግዚአብሔር ይመካ ነው የሚለው እንጂ የሚመካ በጣዖት ይመካ አይልም ወገኖቼ። ነው የሚያድነው በክርስቶስ በክርስቶስ ውስጥ መኖር ነው የሚያድነው እንጂ ጣዖት አያድንም ወገኖቼ። እኛ መስቀልን የሰጠን እግዚአብሔር ምልክት የሆነን ዘንድ ነው። ምልክት እኛ የክርስቶስ ተከታይ መሆናችን፣ እኛ ክርስቲያኖች መሆናችን፣ እኛ ከአሕዛብ ከማያምን የተለየን የተቀደስን ቅዱሳን ሕዝቦች እንደሆንን፣ እኛ የተባረክን እንደሆንን፣ በእግዚአብሔር በረከት ውስጥ የምንኖር እንደሆንን የሚገልጥ ነው። እግዚአብሔር የሰጠን ምልክታችን ነው። በዚህ ምልክት እንድንበታለን፣ እንፈወስበታለን። በዚህ ምልክት አጋንንትን ሰይጣንን እናባረርበታለን። ይህ ምልክታችን ለዘላለም የተሰጠን ነው። ይህንን ምልክት ይዘን ሌላ ምልክት የአጋንንትን ምልክት የምንይዝ ከሆነ ወገኖች አንድንም። በአሁን ሰዓት እንደው ሰው ነን ብለን እንደው አቅም አለኝ ገንዘብ አለኝ እንደው ብሔር አለኝ በብሔሬ ልመካ እያልን ጣዖትን ለማምለክ እዚህ ጋር ክርስትናውን ዛሬ ክርስትናውን መስቀል እናከብራለን፣ ሳምንት ደግሞ ሌላ ነገር እናከብራለን። ክርስቲያን ሆነን በሚያሳዝን ሁኔታ ዛሬ ክርስቲያን ነን፣ ነገ እንደ እስልምና እንኖራለን፣ ወይ እንደ ተነጎዳ እንደ ፕሮቴስታንት እንኖራለን። በቃ እኛ ኦርቶዶክስ ነን። ኦርቶዶክስና ኦርቶዶክስ ንጹህ ኦርቶዶክሶች ነው መሆንም ያለብን። መመካት ያለብን በመስቀል ነው። ብዙዎቻችን የምንመካው በብሔራችን ሆኗል። ብሔሬ የኔ ብሔር ከሌላው ብሔር ይበልጣል፣ የኔ ዘር ከሌላው ዘር ይበልጣል እያልን በብሔራችን እንመካለን። ብዙዎቻችን የምንመካው በዘመድ ነው። በዘመድ የኔ ዘመድ እኮ ባለስልጣን ነው እንላለን። ስራ ያስቀጥረኛል ባያስቀጥረኝ እንኳን የእሱ ዘመድ ነኝ ማለት ራሱ በጣም ያኮራኛል። እመካለሁ እያልን በሰው በዘመድ እንመካለን፣ በጓደኛ እንመካለን፣ በቤተሰብ በዘር ማንዘር እንመካለን፣ በፖለቲከኞች እንመካለን። እስኪ የተመካንበት እያንዳንዱ ነገር እንመልከተው። እያንዳንዱ የተመካንበት ነገር ሲጥለን ሲያደቀን ነው የኖረው። እስከ የተመካንባቸው ዘመዶች አሁን አሉ? የተመካንባቸው ዘመዶች እከሌ ዘመዴ እከሌ ወገኔ ያነው ሰው በአሁን ሰዓት አለ? በብቸኝነታችን በህመማችን ጊዜ በማጣታችን ጊዜ በሐዘናችን ጊዜ አብሮን አለ? የምንመካበት ዘመድ መንግሥተ ሰማያት ያስገባናል፣ ከአጋንንት ስርዓት ያለቀናል፣ ከበሽታ ያለቀናል። የምንመካበት ሰው ሰላም ይሰጠናል፣ ፍቅር ይሰጠናል። ስለዚህ በሰው የሚመካ ከንቱ ነው እንዳለ፣ በጣዖት የሚመካ ደግሞ የተረገመ ነው ወገኖቼ። ከመስቀል ውጪ የሚያድን ምንም ነገር የለም። ዛፍ አያድንም፣ ድንጋይ አያድንም፣ ወንዝ አያድንም፣ ቅጠላ ቅጠል አያድኑም፣ ጨሌ አያድንም፣ እንደነዚህ አይነት ኮተቶች አያድንም። የሚያድነው የጌታችን የኢየሱስ ክርስቶስ ቅዱስ መስቀል ብቻ ነው። የሚያድነው ኢየሱስ ክርስቶስ ብቻ ነው ወገኖቼ። ምንም ሌላ የሚያድን ነገር የለም። የምንመካው በመስቀል ብቻ ነው። ቅዱስ ጳውሎስ ያለው ከዚህ ነው። በጌታችን በኢየሱስ ክርስቶስ መስቀል ብቻ ነው ትምክህቴ ነው፣ የምመካው በዚህ ብቻ ነው ያለው። እናንተ የገላትያ ሰዎች የምትመኩት ጣዖት የምትከተሉት
የኦሪት ስርዓት አያድናችሁም። የሚያድናችሁ ኢየሱስ ክርስቶስ ነው። መመካት ያለባችሁ በመስቀሉ ስራ ነው ያለ ነው የነገራቸው። ይሄ መልእክት እኮ ለእኛም ለትውልዱም ለዘሩም እስከ ዘላለም ላሉት ለክርስቶስ ልጆች ነው። ስለዚህ ወገኖቼ መስቀል አንጠልጥሎ ማተብ አስሮ ከአይሁዳውያን ጋር ከአሕዛብ ጋር አብሮ መጸለይ የሃይማኖት አባት ነኝ ብሎ ቆሞ ከመንፈሳዊ ከሌሎች የሃይማኖት ሰዎች ጋር አብሮ መጸለይ ይሄ አሕዛብነት ነው። ይሄ ክህደት ነው። መስቀል ይዞ በመስቀል መካለው እያልን በዘመርንበት አደባባይ እንደገና ደግሞ ሌላ ሃይማኖት ለማክበር ሌላ ጣዖት ለማክበር መቆም ይሄ አሕዛብነት ነው። እኛ የምንፈራው እግዚአብሔርን ብቻ ነው። እኛ የምናስተምረው ወንጌልን ብቻ ነው። የምንከተለው ወንጌልን ብቻ ነው። ቅዱስ ጳውሎስ እንዳለ እንዲህ ስላልኩ እኔ በኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም ስላልኩ ሞት እንኳን ቢመጣ እኔ በዓለም የሞትኩ ነኝ። እኔም በዓለም ዓለም በእኔ ውስጥም የሞተች ነች ነው ያለው ቅዱስ ጳውሎስ። ብዙ የሚፈሩ ሰዎች አሉ። ብዙ ጣዖትን ጣዖት ለማለት የሚፈሩ ሰዎች አሉ። አጋንንትን አጋንንት ነው ለማለት የሚፈሩ ሰዎች አሉ። ሰውን ወደ አጋንንት ወደ ዛር አምልኮ ወደ ጣዖት አምልኮ ወደ ጨሌ አምልኮ ሲሄድ ዝም የሚሉ ብዙ ሰዎች አሉ። ብዙ ሰባኪያን አሉ። ብዙ አባቶች አሉ። ይሄ ግን ትክክል አይደለም። ይሄ በእግዚአብሔር ዘንድ ያስወቅሰናል። የተሰጠንም ስልጣን መተውና መርሳት ነው። ስለዚህ ምንም ሞት እንኳን ቢመጣ አለ ቅዱስ ጳውሎስ በእኔ ዘንድ ዓለሙ የሞተ ነው ይላል። እዛ ወረድ ብራችሁ ከቁጥር 15 ላይ በእኔ ዘንድ ዓለሙ የሞተ ነው፣ እኔም በዓለሙ ዘንድ የሞትኩ ነኝ። በኢየሱስ ክርስቶስ ዘንድ አዲስ ፍጥረት መሆን ነው እንጂ መገዘር አይጠቅምም፣ አለመገዘርም ግዳጅ አይፈጽምም። ይህን ሕግ የሚፈጽሙ ሰዎች ሰላምና ይቅርታ ይሁን ይላል። በኢየሱስ ክርስቶስ ውስጥ ላሉ በኢየሱስ ክርስቶስ ላመኑ ሰዎች ሰላምና ፍቅር ይሁን። እኔ በዓለሙ የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተች ነች። እኔ ጣዖትን ስለተቃወምኩ ነው የሚያሳድዱኝ። እኔ ጣዖትን ስለተቃወምኩ ነው ሊገሉኝ የሚፈልጉት። እኔ ግን በዓለሙ ዘንድ የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተች ነች ብሎ ቅዱስ ጳውሎስ የሚገልጸው ይህን ነው። ወገኖቼ ሁልጊዜም የምንሰብከው ሁልጊዜም የምናስተምረው ኢየሱስ ክርስቶስን ብቻ ነው። ኢየሱስ ክርስቶስን ማምለክ አዲስ ፍጥረት ያደርጋል። ኢየሱስ ክርስቶስን ማምለክ ሰላምን ይሰጣል። ምክንያቱም ለምንድን ነው ስንል ኢየሱስ ክርስቶስ አምልከኝ ያለው ስገድልኝ፣ እኔን አመስግነኝ፣ እኔ ሰላምን እሰጥሃለሁ፣ እኔ እድሜና ጤና እሰጥሃለሁ፣ በምድር ላይ በበረከት ትኖራለን ያለው ኢየሱስ ክርስቶስ። ዛርን ማምለክ ያመለክነው ዛር ያመለክነው ጨሌ የተከተልናቸው የጣዖት መንፈሶች በሙሉ የሰጡን ሞት ነው፣ የሰጡን እርግማን ነው፣ የሰጡን ከህይወት ከመኖር ወደ አለመኖርነት ነው። በህይወት እንኳን ብንኖር በህይወታችን በረከትና ረድኤት አጥተን ደቀን ባዶ ሆነን እንድንኖር ነው ያደረገን። የተከተልናቸው ዛሮች ይህን የሰጡን። ዛርን ማምለክ ኮተትን ማምለክ ነው፣ ወይም ያረጀውን መንፈስ ማምለክ ነው። ምክንያቱም አጋንንት አምላክ አይደለም። አምላክ አንድ እግዚአብሔር ብቻ ነው። ዛርን ስናመልክ ምን ይለናል? ይህን ረድልኝ፣ በሬውን ረድ፣ ፍየሉን ረድ፣ በጉን ረድ፣ ዶሮን ረድ፣ እንዲህ ቅበር፣ እንዲህ አድርግ፣ በፈርስ ታጠብ፣ ስገድልኝ፣ ይህንን ጨሌ ሰር፣ ይህንን ልብስ ልበስ እያለ ኮተት ነው ህይወታችን የሚያሸክመው። ኢየሱስ ክርስቶስን ማምለክ ግን ከዚህ ሁሉ የጸዳ ነው። ይህን ረድልኝ አይል፣ ይህን ሰዋልኝ አይል። ያ በግ ማረድ በኦሪት ዘመን ቀርቷል። ኢየሱስ ክርስቶስ ራሱ በግ ሆኖ በዚህ በመስቀል ላይ ተሰቅሎ ቅዱስ ስጋውን ክቡር ደሙን አፍስሶልን የኔን ቅዱስ ስጋ ብሉ፣ የኔን ክቡር ደሙ ጠጡ፣ መንግሥተ ሰማያት ትወርሳላችሁ ነው ያለው። ከኮተት የጸዳ ሃይማኖት ነው ክርስትና።
ቅበርልኝ አይልም፣ እሰርልኝ አይል፣ ምን አይል። ክርስትና እንደ ክርስትና እኮ ንጽት ያለ ሃይማኖት የለም። እኛ ግን ንጹህን ነገር ትተን ኮተቱን እንከተላለን። መስቀሉን ትተን የምንከተለው ዛሩን ነው። ድንጋዩን እንከተላለን። ወንዙን በወንዙ እናመልካለን። የማናመልከውን በጨሌው በጨሌ እናመልካለን። በዛፉ እናመልካለን። በእሳቱ እናመልካለን። እንደ ኦሪት ሰዎች እንደማያምኑ እንደ አሕዛቦች እጃችን ላይ የማናደርገው የቀለበት አይነት የለ። አንገታችን የማናስረው የብራስሌት አይነት የለ። እግራችን ላይ ወገባችን ላይ ልብሳችን እንኳን በተለያየ ኮተት የተሞላ ነው። በተለያየ ኮተት እንደ አሕዛቦች የአሕዛቦችን ስራ እየሰራ የምንመካው በምንድን ነው? በጨሌው ነው፣ በዛሩ ነው፣ በድንጋዩ በዛፉ ነው የምንመካው። የምንመካበት ነገር ደግሞ ይዞን ወደ ሲኦልና ወደ ገሃነም ያወርደናል። የተመካንበት ነገር ነው ይዞን የሚያወርደን ወደዛ የሚጥለን ወደ እሳቱ። እሳቱ ወደማይጠፋበት ትል ወደማያንቀላፋበት ይዞን የሚያወርደን የተመካንበት አጋንንት ነው። ከመስቀል ውጭ ምንም አይነት ምልክት ብንከተል የምንከተለው አጋንንትን ነው። ባህል የሚባል ነገር የለም። ይሄ የኔ ብሔር ነው፣ ባህሌ ነው፣ የዘመን መለወጫ ነው ምንለው ነገር የለም። ክርስቲያኖች ነው የምንከተለው። የዘመን መለወጫ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰራችው ቀመር ብቻ ነው። ዘመን የሚለወጠው መስከረም አንድ ነው። በቃ ይሄ ቤተክርስቲያን ቀርጻ ያስቀመጠችው ስርዓቷ ነው። ከመስከረም አንድ ውጪ የሚለወጥ የዘመን መለወጫ የለም። ስለዚህ ይሄ ብሔር በዚህ ዘመን መለወጫ በዚህ ጊዜ ነው የሚያከብረው። ይሄ ብሔር በዚህ ዘመን መለወጫ ነው እያልን የብሔራችን ዘመን መለወጫ ብናከብር ኢየሱስ ክርስቶስ አይመሰገንም፣ ወይንም የእኛ ክርስትና አይገለጥም። የምንከተለውም አጋንንትን ነው። እንደዛ ከሆነ የፈረንጆቹንም አዲስ ዘመን መለወጫ ጥር ላይ እናክብር፣ የቻይናዎችንም አዲስ ዘመን መለወጫ እናክብር። እንደዛ ከሆነ የሁሉንም የዓለሙን በየቀኑ እያከበርን እንኖር። ስለዚህ ወገኖቼ ክርስቲያኖች ከሆነን እንደ ክርስቲያንነታችን ኑር። እኛ ክርስቲያኖች ነን። እኛ ኦርቶዶክስ ተዋህዶ አማኞች ነን። ስለዚህ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሰራችው ስርዓት ብቻ ነው መሄድ ያለብን። ስለዚህ በብሔራችን ውስጥ ተደብቀን ከክርስትና ውጪ የምናደርጋቸው ነገሮች አጋንንታዊ ስርዓቶች ናቸው። የትኛውም በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የሚደረጉ በባህል ውስጥ በብሔር ውስጥ የሚደረጉ የባህል ስርዓቶች በሙሉ የጣዖት አምልኮቶች ናቸው። መጽሐፍ ቅዱስ የሚለው ይሄንን ነው። መጽሐፍ ቅዱስ የሚነግረን ይሄንን ነው። ስለዚህ ማንኛውም ጣዖት ማለት ቆሞ ብቻ የሚመለክ ነገር አይደለም። በሌላ ነገር የሚመካት ራሱ ጣዖትነት ነው። ሰው ገንዘብን የሚመካ ከሆነ ለሱ ገንዘቡ ጣዖት ሆኖበታል። ስለዚህ እያንዳንዳችን በህይወታችን ጣዖት የሆነብን ነገር ካለ ያንን የህይወታችንን ጣዖት አውጥተን መጣል አለብን። የምንመካበትን ነገር አውጥተን መጣል አለብን። የምንመካው በአንዱ እግዚአብሔር በአንዱ ቅዱስ ስላሴ ነው። በቃ መመኪያችን ይህ ብቻ ነው። ሰው አንፈልግ ወገኖቼ፣ በህይወታችን እግዚአብሔርን ብቻ አንፈልግ። ብቸኛ ነኝ፣ ብቻዬን ነኝ፣ ሰው የለኝም፣ አብሮኝ የሚውል የሚያጫውተኝ የለም አንበል ወገኖቼ። እኛ ክርስቲያኖች ነን፣ እግዚአብሔር ከእኛ ጋር ነው። መድኃኔ ዓለም ኢየሱስ ክርስቶስ ከእኛ ጋር ነው። ቅዱሳን ከእኛ ጋር ነው እንዴ? ድንግል ማርያም ከእኛ ጋር ደገች? ማርያም ማርያም እያልን እኮ ምንጠራት ከሆነ ከእኛ ጋር እንደሆነች ማመን አለብን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ሐዋርያት እኮ ከእኛ ጋር ናቸው። በረከታቸውም ጸሎታቸውም ከእኛ ጋር ነው። ስለዚህ በሰው መመካት አያስፈልግም። መድኃኔዓለም ብቻ ነው ዘመድ። መድኃኔዓለም ብቻ ነው ወገን። መድኃኔዓለም ብቻ ነው የእኛ ቤተሰብ። ስለዚህ መመካት ያለብን በኢየሱስ ክርስቶስ ብቻ ነው ወገኖቼ። እሱ የሰጠን ምልክታችን ይሄ መስቀል ነው። ከዚህ ውጪ የሚደረጉ ምልክቶች ሁሉ የጣዖት ናቸው። እዚህ ወገኖቼ በየሳምንቱ በየወሩ በየዓመቱ በሚመጡ ከክርስትና ሃይማኖት ውጪ የሆኑ
የሚከበሩ ነገሮች ሁሉ እኛን አይመለከተንም። ሌሎች ያንን የሚከተሉ መከተል መብታቸው ነው። እኛን ግን አይመለከተንም። እኛ ክርስቲያኖችን አይመለከተንም። እንደዚህ አይነት ቦታ ሜድም ሰው ንስሐ መግባት ያለበት። ስለዚህ በፍጹም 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 እንደ ክርስቲያንነታችን ወደ ሌላ ነገር አንመልከት። አንድ ልብ እንያዝ ወገኖቼ፣ ሁለት ልብ አንሁን። በሁለት ሐሳብ አናነክስ፣ በአንድ ሐሳብ በአንድ ልብ እንኑር። ሞት አንፍራ። ስለተቃወምን ስለእንትን ስላልን አይ ሞት ይመጣል አይ በቃ እሰደዳለሁ አንበል ወገኖቼ። ጠዋት ክርስቲያን ነኝ ከሰዓት አሕዛብ ነኝ አይሁድ ነኝ እያለ የሚያስብ ሰው ካለ ያ ክርስቲያን አይደለም። እንዲህ አይነቱ የተወገዘ ነው። ስለዚህ በየጣዖት ቤት የምትሄዱ ጨሌ የምታመልኩ፣ ትናንት ደመራ መስቀል ያከበራችሁ፣ የሚቀጥለው ሳምንት ደግሞ ጨሌ አድርጋችሁ መስቀላችሁን ትታችሁ ባህሌ ነው ዘሬ ነው ብሔሬ ነው እያላችሁ ሌላ ባዕድ አምልኮ የምታመልኩ የተወገዛችሁ ናችሁ። ያወገዛችሁ ደግሞ ቅዱስ ጳውሎስ ነው። የተወገዛችሁ ናችሁ። ያወገዝናችሁ ደግሞ እኛ በክህነታችን በስልጣነ ክህነታችን ነው። ስለዚህ ይሄ ደግሞ ግዝት የሚነሳ አይደለም። ጣዖት የሚያመልክ ሁሉ የተወገዘ ነው፣ የተረገመ ነው። ስለዚህ ቤት ውስጥ ጨሌ ያላችሁ ሰዎች ጨሌያችሁን ይዛችሁ ኑ፣ እዚህ ጣሉ፣ ንስሐ ግቡ። የሚያድነው እግዚአብሔር ብቻ ነው። ጨሌ አያድን፣ የዛር መንፈስ አያድንም፣ ጠቋር አያድንም። አዳን ሞት ይወሰንጋለ እያግን ያው የተከተልንባቸው ዘመናቶች እኮ በዛ ዘመናቶች ውስጥ እኛ ደቀቅን፣ ሞትን። የወለድናቸው ልጆች የደቀቁ ነው። ያው እኛ ተወለድን፣ ዛሩ አብሮ ተወለደ፣ ደነዘዘን፣ ፈዘዘን፣ ከሰው በታች ሆነን፣ ከሰው በታች እንደ ሀገርም ደቀቅን። ኢትዮጵያም ደቀቀች። ኢትዮጵያ መቼ ነው መድቀቅ የጀመረችው? ዛር መከተል ሲጀመር፣ የዛር አምልኮ በአደባባይ መመለክ ሲጀመር፣ ዛር በኢትዮጵያ ላይ መንግስት ሆኖ ሲቀመጥ ኢትዮጵያ ደቀቀች። ያው እንደ ደቀቅን አለን። ያው በአደባባይ እየተመለክ ነው ዛር። ነገር ግን እናንተ ስላመለጣችሁ ደስ ይበላችሁ። ከእንዲህ አይነት መንፈስ ከእንዲህ አይነት የአጋንንታዊ አሰራር ከእንዲህ አይነት የጣዖት መንፈስ ከእንዲህ አይነት የድግምት አሰራር ስላመለጥን ሁሉ እግዚአብሔርን እናመሰግን ይገባል። ሌሎችን ደግሞ ባለማወቅ እንዲህ አይነት የአጋንንትን መንፈስና አሰራር የሚከተሉትን እግዚአብሔር ይመልስልን፣ እግዚአብሔር ይመልስልን። እንዲህ አይነት የጣዖት አምልኮን እግዚአብሔር አምላክ ከምድራችን ያስወግድልን፣ ከኢትዮጵያ ያስወግድልን። በእንዲህ አይነት ሁለት ልብና ሀሳብ የምታነክሱ ሰዎች መዳን ዛሬ ነው። ዛሬ ወደ ንስሐ ተመለሱ። ብሔር አያድንም፣ ዘር አያድንም፣ ጣዖት ማምለክ አያድንም። የሚያድነው አንዱ ኢየሱስ ክርስቶስ ብቻ ነው። እርሱን ማመን እርሱን መከተል ብቻ ነው የሚያድነው። ቅዱሳን የዳኑት ኢየሱስ ክርስቶስን ስለተከተሉ ነው። ቅዱስ ጳውሎስ ያለው እኛ በክርስቶስ ጸድቀናል፣ በቃ ከጣዖት አምልኮ ከአይሁድነት ከአረማውያንነት ወጥተናል። ተመልሰን ወደዛም አንመለስም። እኛ የክርስቶስ ልጆች ነን እንዳለ እንደዚህ እያልን ነው መኖር ያለብን ወገኖች። ክርስቲያን ሆነን እንኑር። ጠዋት ክርስቲያን፣ ከሰዓት አሕዛብ አንኑር። መመካት ያለብን በኢየሱስ ክርስቶስ ቅዱስ መስቀል ብቻ ነው። እስከ መጨረሻው ያለው ቃል እንደዚህ ይላል፣ እንግዲህ ወዲስ የሚያደክመኝ አይኑር፣ እኔ የኢየሱስ ክርስቶስን መከራ በስጋዬ እሸከማለሁ። ወንድሞች ሆይ የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። አሜን። ይቆየን። ያሳ